ስዊድን እና ፊንላንድ ሩሲያን ላለማስቆጣት ሲሉ የኔቶ አባልነት ጉዳይን ከሐሳባቸው አሽቀንጥረው ጥለው ቆይተዋል በዩክሬን የሩሲያ ዘመቻ ግን ሁኔታዎችን የሚመለከቱበትን እይታ ሳይቀይረው አልቀረም አሁን ሁለቱ ሀገራት ከኔቶ አባልነት ለመቀላቀል አቆብቁበዋል ከሁለቱ ሀገራት መሪዎች ጋር ለሁለት ቀናት በር ዘግተው ሲመክሩ የቆዩት የጀርመን መራሄ መንግስት ኦላፍ ሾልዝ ሀገራቱ ኔቶ እንዲቀላቀሉ ድጋፋቸውን እንደሚሰጡ አስታውቀዋል አርቲ እንደዘገበው ኦላፍ ሾልዝ ሁለቱ ሀገራት ኔቶን ለመቀላቀል ከወሰኑ ከኛ የሚደረግላቸውን ድጋፍ መተማመን ይችላሉ ሲሉ ተናግረዋል ፊንላንድ በቀጣይ ሳምንት ለኔቶ የአባልነት ጥያቄ ለማቅረብ ትወስናለች ስዊድንም ይህን ፈለግ ትከተላለች ቭላዲሚር ፑቲን በዩክሬን ዘመቻ ለማካሄድ ካበቋቸው ሰበቦች አንዱ የዩክሬን ኔቶን ትቀላቀላለች ይህም በድንበር አካባቢ ለሩሲያ ደህንነት ያሰጋል የሚለው አንዱና ዋነኛው ነው ድረ ቀዝቃዛው ጦርነት የኔቶ ወደ ምስራቅ እየተንሰራፋ መሄድ የሩሲያን ብሔራዊ ደህንነት የዛፍ ላይ እንቅልፍ የሚያደርገው ነው በእርግጥም የፑቲን የዩክሬን ዘመቻቸው አትላንቲክ ዘለል ጥምረቱን ወደኋላ ይገፈዋል ብለው ግብጥለው ከሆነ ስዊድንና ፊንላንድ ውሳኔ ፑቲንን ክፉኛ የሚያበሳጫቸው ይሆናል ከሩሲያ ጋር 1300 ኪሎ ሜትሮችን ድንበር የምትጋራው ፊንላንድ ከሞስኮ ጋር ጠንካራ ወደጅነት በመመስረት ከምዕራቡ ዓለም ደግሞ በነጻ ገበያየተምነሸነሸች የወደፊት ግጭትን ለማስቀረት ሞክራለች ከሁለተኛው የዓለም ጦርነት በኋላም በፈረንጆቹ 1948 ፍጹማዊ ገለልተኝነትን ልትከተል ከሶቪየት ኅብረት ጋር ውላስራለች ስዊድንም ንጉስ ጉስታቭ 14 ኛ በ834 እንደ ኤሮፓያኑ አጣጠር ካወጡት አዋጅ ጀምሮ ገለልተኝነቷን ጠብቃ ቆይታለች አናዱሉ እንዳስቀመጠው መረጃ ለመጀመሪያ ጊዜ ከ50 በመቶ የሚበልጠው ፊንላንዳዊ የምዕራቡን ወታደራዊ ጥምረት መቀላቀልን ደግ ግፈዋል። በተመሳሳይ በስዊድን በተሰራ ዳሰሳ የኔቶን አባልነት የደገፉት ከተቃወሙት የበለጡ ናቸው የፊንላንድ ጠቅላይ ሚኒስትር ሳና ማሪን ሩሲያ ያሰብናትን አይነት ጎረቤት አይደለችም ሲሉ ተደምጠዋል የስዊድን ገዢ ፓርቲ ባወጣው መግለጫም ሩሲያ ዩክሬንን በወረረች ጊዜ የስዊድን የደህንነት ሁኔታ በመሠረታዊነት ተቀይሯል ብለዋል ፊኒሾችና ስዊድሾች የኔቶ አባል መሆን የአካባቢውን ጂኦፖ ፖለቲካዊ ጨዋታ ቀያሪ ነው ለስብስቡ ስትራቴጂካዊ ወሳኝ በሆነው ቀጠና ሀብታምና በአንጻራዊነት ጠንካራ ጦር ያላቸውን ሀገራት በማካተቱ አቅሙን እጅግ የሚያፈረጥም እንደሆነ የታይም ሀተታ ይጠቅሳል አሜሪካ በምድር አውሮፓ በማንኛውም አጋጣሚ እንድትደርስ እድል ይሰጣታል የሁለቱ ሀገራት አባልነት ለደህንነታቸው መተማመኛ የሚሰጣቸው ነው የምትለው አይርላንዳዊቷ ጋዜጠኛና ዓለም አቀፍ ግንኙነት ተመራማሪዋ ጁዲ ደምሴ በተጨማሪም ለአውሮፓ የደህንነት አወቃቀር ጠቃሚ መሆኑንም ግልጽ ነው ባይናት ጋዜጠኛ ግራኔጅ ኢሮፕ ላይ ባሰፈረችው ሰፋ ያለ ሀተታ አባልነታቸው በወታደራዊና ፖለቲካ የምክንያቶች ምክንያቶች ስትራቴጂያዊ ዋጋ እንዳላቸው ትገልጻለች ወታደራዊ በባልቲክ ባህር አካባቢና በሰሜናዊ ጫፍ የጸጥታ ጥበቃን ያሳድጋል ባይ ናት የሁለቱ ሀገራት ውሳኔ በሩሲያ በኩል በቁጣ የሚያንተከትክ ነው የሩሲያ ውጭ ጉዳይ ሚኒስቴር መዘዝ እንዳለው አስጠንቅቋል የዘመኑ የኒኩለር ሃይፐርሶኒክ መሳሪያዎችን በድንበር አካባቢ ልትጠቀም እንደምትችልም ሩሲያ አስፈራርታለች ታይም ላይ እንደ ሰፈረው ጽሁፍ ሩሲያ በአሁኑ ሰዓት በእነዚህ ሀገራት ላይ ወታደራዊ እርምጃ የምትወስድበት ምቹ ሁኔታ ላይ አይደለችም ሲል ይሞግታል በዩክሬን የተጠመደችበት ጦርነት የወታደሮቿን እንቅስቃሴ ይገድበዋል ባይ ነው በዚህ ሐሳብ የሚስማሙት የፊንላንድ ዓለም አቀፍ ጉዳዮች የምርምር ዳይሬክተሩ ሚካኤል ዊጌል ሩሲያ ወደ ሳይበር ጥቃትና ሌሎች ማስፈራሪያዎች ልትገባ ትችላለች ይላሉ ፊንላንድ የኔቶ ጥያቄዋ ተቀባይነት እንዳያጣም ትሰጋለች ሩሲያ በሌሎች አገራት ላይ ጫና የማሳደር የቆየ ልማድ አላት የሚሉት ዊጌል ሂደቱን የማደናቀፍና የኔቶ አባላት ጥያቄውን በድምጻቸው እንዲሽሩ ግፊት ልታደርግ ትችላለች ይላሉ ፊንላንድና ስዊድን ጥያቄያቸው ተቀባይነት እንዲያገኝ ሰላሳ አባላት ስምምነቱን ማጽደቅ ያለባቸው በመሆኑ ሩሲያ ከነዚህ ውስጥ የአንዳንዶቹን ሀሳብ ታስቀይራለች ነው ስጋታቸው በወታደራዊም ይሁን በሌሎች አማራጮች ሁለቱን ሀገራት ከአባልነት ለማስቀረት ሩሲያ የማትፈነቅለው ድንጋይ አይኖርም